بسم الله الرحمن الرحيم اجيك بتاما زنجنا بتام روح روح بهونو باند الله سم انجمرا لن السلام عليكم ورحمة الله وبركاته يتكبراتشونا يتودداتشو يالقدسيوب چانل بسوالاتنا تادامين القدسيوب كم ميقرواتشو يتلايو مدبنيا پروگراموج بزاريو يسير عمد پروگرام يالله ولي ينبرون የኡዌይስ አልቀርኒን ህይወት ታሪክ ይጀላጁ ቀርብ ያለው ታሪኩም እንደሚከተለው ይቀርባል። ታሪኩን ማቀርብላችሁ ወንድማችሁ ካብ እስማኤል ነኝ። መልካም ቆይታ። ይህ ዛሬ ታሪኩን ምናውሳው ታላቅ ስብእና الله سبحانه وتعالى بچروتاو كمحمد امت هلو يالاكو يا الله ولي سيهن اوويس القرني يبالال اوويس القرني كساوي ترتا اي مدب بساوي زندم اي تاوكم منم زنم اللوم كرسول صلى الله عليه وسلم غر اندم زمجا التساتفم رسول صلى الله عليه وسلم ايوكتم جراش بايناتشوم አለይቱ እሱም ነብዩን ባይኑ አለያቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እና አቡበከር ዑመር አለይና ሌሎችም ዝነኛና ስመጥር ሰሃቦች ባሉበትና በተሰበሰቡበት መጃሊስ ላይ ረሱል ሰለላሁ ዐለይሂ ወሰለም የዚህን ሰው ገድል ዘከሩ። በዚህ መጃሊስ ላይ ግን ነብዩ ሰለላሁ ዐለይሂ ወሰለም በሚገርም ሁኔታ የዚህን ሰው ደረጃ ለቀናና ተላቅነት ሰዎች እስኪደነቁ በበገረም ምን አለ ወይስል ቀርኒን ባወቅነው ብለው እስኪቆጩና እሱን ለማየት እስኪጓጉ ድረስ የሱን ደረጃና ተላቅነት አጠገባቸው አነሱ። ይህ ተላቅ ስብእና ሙሉ ስሙ ወይስ ቢን አሚር አልቀርኒ ወይም ባጭሩ ወይስል ቀርኒ ይባላል። በእስልምና ታሪክ ውስጥም በረሱልም በሰሃቦችም ዘመን የኖረ ነገር ግን ረሱልም ሰለላሁ ዐለይሂ ወሰለም ሆኑ ሰሃቦቻቸው አይተውትም ሰምተውትም ስለማያውቁ ሰው አጓጊ የሆነ የደረጃው ተላቅነት ሲወሳ ምናልባት ወይስል ቀርኒ ብቸኛው ሰው ሊሆን ይችላል። ወይስል ቀርኒ እንደ ጎርጎርሳው አቆጣጠር በ594 ዓመተ ሂጅራ በሳውዲ አረቢያ ሀገር ልዩ ስሙ አሲር በሚባል አከባቢ ተወለደ። ወይስል ቀርኒ አባቱን በልጅነቱ ነበር በሞት የተነጠቀው። ከዛም ወይስ በእናቱ ጉያ ስር ሆኖ ኑሮውን መግፋቱን ተያያዘው። ቤተሰቦቹ በጣም ደሃ ከሚባሉት ይመደባሉ። ሆኖም ግን ድህነቱ ከእስልምናው አንዳችም ነገር አልቀነሰበትም። ወይስል ቀርኒ ለእስልምናና ለረሱል ሰለላሁ ዐለይሂ ወሰለም እጅግ ጥልቅ የሆነ ፍቅር ነበረው። ጊዜውን የሚያሳልፈው በሶላት በጾምና በጣም አብዝቶ የሚወዳትን እናቱን በመንከባከብ ነበር። ወይስል ቀርኒነት ከህመም ብዛት አይነሰውር ሆኖ ወላጁን መከደም ትልቅ ምንዳ እንዳለ የተረዳው ወይስ ሙሉ ጊዜውን ምንም ሳይሰስት ለእናቱ ሰጠ። رسول صلى الله عليه وسلم يمايت هلمونا النبي صلى الله عليه وسلم صحابة يمهم فلاغوتم ادلوم نبرو ونمكن اين نسور يهنچون دكاماناتون تلو مهدال چالم لمهونو رسول صلى الله عليه وسلم سلوويس القرني من دنالوت رسول صلى الله عليه وسلم باندوكت انديه مالتاچو تزقبوال كزيهما يهنو ገንዘብ የሌላቸው እዚህ ግባ የማይባሉ ማህበራዊ ደረጃም የሌላቸው አንዳንድ ሰዎች አሉ። ነገር ግን እነኚህ ግለሰቦች በአላህ መሐላ ከገቡና እጃቸውን ወደ ላይ ከፍ አድርገው ዱዓ ካደረጉ አላህ መሐላቸውን በርግጥ ይፈጽምላቸዋል። ዱዓቸውም መሬት ጠብ አትልም። ከዚህ መሰል ሰዎች መካከል አንዱ ወይስል ቀርኒ ነው ብለው ተናግረው ነበር። በተጨማሪም እንዲህ ብለዋል፣ ወይስን ስታገኙት አላህ እንዲምራችሁ ዱዓ አድርግልን በሉት በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል።
በሌላ ዘገባ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወይስል ቅርኒን በመጥቀስ በአንድ ወቅት ለባልደረቦቻቸው እንዲህ ብለዋል። በህዝብ ውስጥ በረቢያና በመደረጉ ሰዎች ውስጥ ከሚገኙት የበጎች ብዛት ጋር እኩል ለሚሆኑ ኃጢያቶቻቸው ዱዓ ይቅርታን የሚያስገኝ አንድ ግለሰብ አለ። ረሱል ሰለላሁ ዐለይሂ ወሰለም ስለ ወይስል ቅርኒ ተለቅነት ሲያወሩ የተገረሙ ሰዎቻቸው ሰውየው ለማየት ጓጉ። ነገር ግን ከመካከላቸው አንድም የሚያውቀው ሰው አልነበረም። ረሱል ሰለላሁ ዐለይሂ ወሰለም ዑመርና አልይ ረዲየላሁ አንሁም ወአርዳ ወይስን በህይወት ማግኘት እንደሚችሉና ካገኙትም ዱዓ እንዲያስደርጉ ነገሯቸው። እስኪ አስቡት፣ ዑመርና አልይን የመሳሰሉ ታላላቅ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችና የሙስሊም ኡማ ኸሊፋዎች ወይስን ዱዓ እንዲያደርጉ በረሱል ሰለላሁ ዐለይሂ ወሰለም የተጠቆሙት ወይስ ምን ያህል ደረጃ ቢኖረው ነው? ከዚህ በኋላ የወቅቱ የሙስሊም ኡማ ኸሊፋ የነበሩት ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በየዓመቱ ለሐጅ ሰላት የሚመጡ ሰዎችን ወይስ አልቅርኒ በመካከላችሁ ነውን ብለው ይጠይቁ ነበር። ይህ ጥያቄም ለአስር ዓመታት ቀጠለ። በመጨረሻም ዑመር ነቢዩ ያወረለትን ሰው አግኝተው ዱዓ አስደረጉት። ታሪኩ በጣም ረጅም ቢሆንም እንደሚከተለው በማሳጠር አቀርበዋለሁ። ኢማሙ ሙስሊም የወይስን ታሪክ ሰፊ ሽፋን ሰጥተው ምዕራፍ 55 ሐዲስ ቁጥር 2542 ላይ ዘግበውታል። ወይስል ቅርኒን ለትልቅ ደረጃ የበቃው ለአላህና ለመልእክተኛው ያለው ጥልቅ ፍቅር ነው። የወይስ ህይወት ታሪክ አሁን ላይ ላሉ ሙስሊሞችና ለእኛ ትልቅ ትምህርት ነው። ልክ እንደ ወይስ ረሱልን ባናያቸውም መጤ ነገሮችን ትተን ሱናቸው ላይ የሙጥኝ በማለት አላህ ዘንድ ደረጃችንን ከፍ ማድረግ እንችላለን። በአንድ ወቅት ሙስሊሞች ወደ የመን ሀገር ሄዱ። ወደ የመን በመጡ ሰዓት ወይስም በቦታው ተገኝቶ ወሳኝ ትምህርትን ቀሰመ። ወይስ ነቢዩ እስልምናን እንዲያስተምሩ ወደ የመን የተላኩ ሰሃቦችን ከመገናኘቱ አንድ ቀን በፊት ወደ እስልምና ለመግባት ምክንያት የሚሆን አንድ ክስተት በቤታቸው ውስጥ ተፈጠረ። ይህ ሁኔታም እንዲህ ነበር። ወይስና ወላጅናቱ በዚህ ዕለት በቤታቸው ውስጥ መብራት ስላልነበረ ወይስ ምንም ማየት አልቻለም። ነገር ግን እናቱ በዛ ጨለማ ውስጥ ወይስን ረዳችው። ከዛም ወይስ በሚቀጥለው ቀን የነቢዩን አምባሳደሮች አገኛቸው። ትምህርታቸውንም በደንብ ተከታተለ። በተጨማሪም የነቢዩ ሰለላሁ ዐለይሂ ወሰለም አምባሳደሮች የሚቀሩትን ቁርአን አዳመጠ። በወቅቱ ከሱረቱ ኑር ውስጥ የሰማው አያ ልቡን ነካው። ወይስ የነቢዩ ባልደረቦች ወደ የመን ከመምጣታቸው በፊት እስልምናን አልተቀበለም ነበር? ወይስ እስልምናን ተቀበለ? የነቢዩ አምባሳደሮችም በየመን ቆይታቸው ወቅት እስልምናን የተቀበሉ ግለሰቦችን ይዘው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዘዋቸው ሲመለሱና የነቢዩ ባልደረባ ሲሆኑ፣ ወይስል ቅርኒ ግን ምንም እንኳን ነቢዩን ለማግኘት ቢጓጓም ደካማ እናቱን ትቶ ለመሄድ ግን አልቻለም። ለእናቱ ያለው ክብር አስሮ ያዘው። ወይስ ወላጅናቱን ለመንከባከብ ብሎ እዛው የመን ሀገር ቀረ? ወይስ ምንም እንኳን ወደ ነቢዩ ዘንድ ባይሄድም ነቢዩ ሰለላሁ ዐለይሂ ወሰለም ወይስን ባይናቸው ሳዩት ለሰሃቦች ልዑካን ቡድን ስሙን በመጥቀስ አወሱት? ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው እንዲህ ብለው ተናገሩ። አንድ ሰው ከየመን ሀገር ወደ እናንተ ይመጣል። የሚመጣውም ከሙራድ ሲሆን ይህ ግለሰብ የቀረን ጎሳ አባል ነው። ይህ ግለሰብ ሰውነቱ ለምጥ የነበረው ሰው ነበር። ሰብ ደካማ እናት አለችው። እናቱን ከሚገባ በላይ በደንብ ይንከባከባታል። ለወላጅነቱም በጣም ታዛዥ ነው። ወይስል ቅርኒ አላህን ከለመነ በእርግጠኝነት አላህ ስብሓነሁ ወተዓላ ዱዓውን ወዲያው ይመልስለታል። ወይስል ቅርኒን ካገኛችሁት አላህን ምህረት እንዲጠይቅላችሁና ዱዓ እንዲያደርግላችሁ ለመኑት በማለት ተናገሩ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ የረሱልን ምክር አልረሱም ነበር።
የሙስሊሞች መሪ ሲሆኑ በየአመቱ ለሐጅ ስርዓት ከየመን የሚመጡትን ሰዎች ለመገናኘት ይወጡ ነበር። የወቅቱ የሙስሊሞች ኸሊፋ የነበሩት ዑመር ኢብኑ አልኸጣብም አመታዊ የሐጅ ስርዓትን ለመከታተል የሚመጡ ሰዎችን በአጠቃላይ አንዴ ሁላችሁም ብድግ በሉ በማለት ከዛም ከየመን ሙራድ አከባቢ የመጣችሁ ብቻ ሲቀር ሁላችሁም ቁጭ በሉ ይሏቸዋል። ከዛም ከየመን ቀርነጎሳ የሆናችሁ ብቻ ሲቀር ሌሎቻችሁ ቁጭ በሉ አሏቸው። ከዛም አንድ ሰው ብቻ ቆሞ ቀረ። ወይስ ለቀርኒን ታውቀዋለህ ተባለ። አዎ በማለት መለሰ። ከዛ ዑመር ኢብኑ አልኸጣብና አሊ ረዲየላሁ ዐንሁ ተያይዘው ወይስ ለቀርኒን ፍለጋ ወደ የመን ተጓዙ። በዚህ መልኩ ለድፍን 10 አመታት በየአመቱ ለሐጅ ስርዓት ከየመን የሚመጡ ሁጃጆችን በእናንተ መሃል ወይስ ለቀርኒ ያለ እንዴ እያለ ይጠይቅ ነበር። ከለታት ባንዱ ቀን ዑመር ይህን ጥያቄ ሲጠይቅ ከየመን ከመጡ ሁጃጆች መካከል አንዱ አው በማለት ተናገረ። ግን እሱ ራሱ ሳይሆን ወይስ ለቀርኒን እንደማያውቀው ጠቆመ። ዑመርና አሊ ረዲየላሁ ዐንሁ ተያይዘው ወደ ወይስ ለቀርኒ ዘንድ ሄዱ። ወይስ ለቀርኒ ዘንድ ሲደርሱም ወይስ ሰላት እየሰገደ ነበርና ሰላቱን እስኪያገባደድ ቁጭ ብለው ጠበቁት። ኸሊፍ ዑመር ኢብኑ አልኸጣብና አሊ ረዲየላሁ ዐንሁም ልክ ወይስ ለቀርኒ ሰላቱን እንደጨረሰ ሰላምታ አቀረቡለት። ወይስም ሰላምታ መለሰላቸው። ከዛም ኸሊፋው ዑመር ኢብኑ አልኸጣብ እንዲህ ብሎ ጠየቀው። እሺ አንተ ወይስ ለቀርኒ ነህ ብሎ ጠየቀው። ወይስም አዎ እኔ ነኝ አለው። ዑመር ጥያቄውን መጠየቅ ቀጠለ። አንተ ከዚህ በፊት ቆዳህ በሙሉ በለምጽ በሽታ ተጠቅቶ ነበር፣ ግን አሁን የሳንቲም ያህል የሚሆን ትንሽ ለምጥ ትከሻህ አካባቢ ብቻ ላይ ቀርቷል ወይ? አዎ አለው። ዑመር ድጋሚ ጠየቀ። አንተ በጣም የምትወዳት የምትንከባከባትና ማየት የተሳናት እናት አለችህ ወይ አለው። ወይስም አዎ ብሎ መለሰ። በመቀጠልም እኔ የአላህ መልእክተኛ ባልደረባና የሙስሊሞች ኸሊፋ ነኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወይስ ለቀርኒ ዘንድ ሄድና የአላህን ሱብሓነሁ ወተዓላ ምሕረት እንዲለምንልህ ዱዓ አስደርግ ብሎ ወደ አንተ ላከኝ ብሎ ነገረው። ወይስ ለቀርኒም አላህ ለሙስሊሞች መሪና ኸሊፋ ለሆነው ዑመር ኢብኑ አልኸጣብ የአላህ ምሕረት አድርግለት ኃጢአቱንም ማረው ብሎ ዱዓ አደረገለት። የሙስሊሞች መሪ የነበረው ኸሊፍ ዑመር ኢብኑ አልኸጣብ የወይስ ለቀርኒን ሁኔታ ሲመለከት ሁኔታው አሳዝኖት ሊረዳው ፈለገ። ገንዘብም ሊሰጠው ጠየቀው። ይህ የአላህ ወልይ የሆነው ወይስ ለቀርኒ ከሰው እርዳታና ድጋፍ የተብቃቃ ነበርና በቂ ገንዘብ አለኝ በማለት እምቢ አለ። በመቀጠልም ዑመር እንዲህ አለው። ነቢዩ አላህ ኃጢአታችንን እንዲምርልን ወይስ ዱዓ እንዲያደርግላችሁ ጠይቁት ብሎን ነው ወደ አንተ የመጣ ነው። በተጨማሪም ለኡማው ዱዓ እንድታደርግ ልንጠይቅህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የኢማንን የክብር ልብስ እንዳለበሰ ነግረውናል። እኛም ለዚህ ነው ወደ አንተ የተላክ ነው በማለት ጠየቁት። ወይስም እሺ በማለት እነሱ ከነበሩበት ስፍራ ትቷቸው ትንሽ ራቅ ብለው በመሄድ ሰላት ሰግዶ አላህ ምሕረት እንዲያደርግላቸውና ኃጢአታቸውን እንዲምራቸው ለምኖ ዱዓው መቅቡል መሆኑን ሲያውቅ ተመልሶ መጣ። ከዛም ዑመርና አልይ ተጠጉት። ከዛ ለምን መጣችሁ አላቸው። ይህን የክብር ካባ ልናለብስህ ነው የመጣ ነው አሉት። ወይስም አላህ ለመላው የሙስሊም ኡማ በአጠቃላይ ያደረግኩትን ዱዓ ምህረቱን እስኪቀበለኝ ይህን ካባ አለብስም በማለት ለመላው ሙስሊሙ ኡማ ዱዓ አደረገ። ከዚያም በሺዎች ለሚቆጠሩ የነቢዩ ኡማ ምህረት እንደተደረገላቸው ምላሽ አገኘ። ወይስም እንዲህ አለ። ያ አላህ ለሁሉም የሙሐመድ ኡመት ረህመት እስክታደርግ ዱዓ ማድረጌን አልተውም በማለት አላህን ይለምን ቀጠለ። አላህም ለመላው የሙስሊም ኡማ ምህረት ማድረጉን አሳወቀው። አሊ ኢብኑ አቢ ጣሊብ ይህን ሲሰማ ስቅስቅ ብሎ አለቀሰ።
በመከተልም በጉዳዩ በመገረም ዑመርና አሊ ተቃቅፈው አለቀሱ ለውዌስ ያላቸውን ፍቅርም ገለጹለት ያላህ ነብይም ሰላምታቸውን እንደለኩለት አሳወቁት ከዛም ኡዌይስ ከነብዩ የተላከለትን የክብር ካባ ለብሶ ነብዩ ለሱ የነበረውን ፍቅር በማሰብ ስክስክ ብሎ አለቀሰ በመከተልም ኡዌይስ እንዲህ አለ እንም እንኳን እኔ ነብዩን ባካልና ባይኔ ባለውም እኔ እሱን አውቀዋለሁ እስቲ አንድ ጥያቄ ልጠይቃችሁ እሺ አሉት እናንተ ሁለታችሁ ነብዩን ባይናችሁ አይታችሁታል ብሎ ጠየቃቸው አዎ አሉት ከዚያም ሌላ ጥያቄ ጠየቃቸው እሱን አይታችሁት የምታውቁ ከሆነ እስቲ የነብዩ የአይን ቅንድቦች የገጠሙ ናቸው ወይስ ያልገጠሙ በማለት ጠየቃቸው ሁለቱም ምላሽ አልሰጡም ዝምታን መረጡ ከዛ ወይስ አልቀርኒ የነብዩን ገጽታ የነብዩን ውብ የአይን ቅንድቦች አውቃቸዋለሁ ሁሌም ቢሆን ነፍሴ ከሱ ሐሳብ አትለይም ብሎ ገለጸላቸው ሁለቱም ስቅስቅ ብለው አለቀሱ ከዛም ወይስ አልቀርኒ ወደ ኢራቅ ሀገር ኩፋ ለመሄድ እንዳሰበ ለኸሊፋው ዑመር ኢብኑ አልኸጣብ ተናገረ ዑመርም የኢራቅ መሪ በደንብ እንዲቀበለ ማንነትህን እንዲያውቅ አጭር የተውቅ ደብዳቤ ጽፌ ልስጥ ሲለው ይህ ያላህ ወልይ እንቢ አያስፈልገኝም እኔ ልክ እንደ ማንኛውም ሙስሊም ሆኜ ነው እምሄደው በማለት እንቢ አለ ወይስ አልቀርኒ ሁሌም ራሱን ቀለል አድርጎ የሚመለከትና ፍላጎቱም ቀለል ያለ ሰው ነበርና ለዑመር ኢብኑ አልኸጣብ እንዲህ አለው የሙስሊሞች ኸሊፋ ሆይ የኔንና ያንተን ጉዳይ ነብዩ እንደተናገሩ ለማንም ሰው እንዳትናገርብኝ ሰዎች ሊሰግሩኝ ይችላሉ በማለት ለዑመር ኢብኑ አልኸጣብ ተናገረ ይህ ያላህ ወልይ ሰዎች ማንነቱን እንዲያውቁ ፍጹም አይሻም ሁሌም ራሱን በመደበቅ መኖርን ይመርጣል ወይስ አልቀርኒ ቀለል ያለ ሰውና ፍላጎቱም የተገደበ ለዱንያ ምንም ፍላጎት ያልነበረው ሆነኛ ግለሰብ ነበር ወይስ አልቀርኒን በተመለከተ የተለያዩ ብዙ ዘገባዎች የተዘገቡ ቢሆንም በማንነቱ ዙሪያ የተጻፉና የተዘገቡ ሀዲሶች በሙሉ የሱን ተቅዋ በአላህ ላይ የነበረውን ተወኩለት ዛሂድ መሆኑንና ቀለል ያለ ህይወትን የሚመራ ሩህሩህ ሰው መሆኑን በተመሳሳይ ሁኔታ ዘግበዋል ከወይስ አልቀርኒ ታሪክ የምንማረው ትምህርት ቢኖር አንድ ሙእሚን ለወላጅነቱ መልካም መሆን የእናቱን ትእዛዝ እሺ በማለት ሁሌም ለእናት መታዘዝና ለእሷ የመተናነስ ክንፍን ዝቅ ማድረግ እንዴት የላቀ ደረጃን እንደሚያሰጥ ሀታ የአላህ መልክተኛ ባልደረቦች ሰሃቦች እንኳን ፈልገው ዱዓ አድርግልን እስከ ማለት ከፍ ያለ የመጥቀት ደረጃ ላይ እንዲደርስ አድርጎታል ወይስ አልቀርኒ እናቱን በማክበሩና በመንከባከቡ ምክንያት አላህ ሱብሓነሁ ወተዓላ በለምጥ በሽታ የተያዘውን ቆዳውን ሙሉ ለሙሉ ነፃ እንዲሆን አድርጎታል ሌላው ደግሞ ትሁት መሆን ራስን ዝቅ ማድረግና መተናነስ ምን አይነት የላቀ ደረጃ ላይ እንደሚያደርስ እንማራለን በተጨማሪም ኢስላም ለወላጆቻችን መልካም መሆንን ያስተምረናል በተለይም ለእናታችን የተለየ ፍቅር እንክብካቤና እዝነት እንድናሳይ ያስተምረናል ነብዩ ሰለላሁ ዐለይሂ ወሰለም ባንድ ወቅት አንድ ግለሰብ ወደ አንድ ገዛው ሄዶ ጂሃድ ላይ ለመሳተፍ እሱ ዘንድ የመጣን አንድ ግለሰብ ጂሃድ ለመሄድ እንደሚፈልግ ሲናገር እናትህ አለች ወይ ብሎ ጠየቀው ሰውየውም አው ብሎ መለሰለት ነብዩም ሰለላሁ ዐለይሂ ወሰለም እንዲህ ብለው መከሩት አልጀነቱ ተህታ አቅዳሚ ልኡመሃት ጀነት በእናት ተረከስር ትገኛለች በዚህ ጂሃድ ከመሳተፍ ይልቅ እናትህን ብትንከባከብ ይሻላል የጀነት በሮች እናቱን ለሚወድና ለሚንከባከብ ሰው በሮቿ ክፍት ናቸውና እናትህ በሕይወት እስካለች ድረስ ተንከባከባት ብለው መክረውታል ይህ የሚያሳየን እናትን መውደድ መንከባከብና ማክበር ምን አይነት የላቀ ደረጃን እንደሚያስገኝ ያስተምረናል እኛም በሰማነው የምንጠቀም
ወላጆቻችንን በማክበርና በመንከባከብ በነሱ ምክንያት ጀነትን እንድንወርስ አላህ ቁዋውን ይሰጠን ዘንድ እንድንበረታ አደራ እንላለን። ምንም እንኳን የወሰል ቀርኒ ታሪክ በጣም ረጅም ቢሆንም በአላህ ፍቃድ በዚህ መልኩ በማሳጠር የሰነዳሁላችሁ ፕሮግራም ይህን ይመስላል። የአላህ ፍቃድ ሆኖ በሌላ ተመሳሳይ ፕሮግራም እስከነገነኝ በዚሁ እሰናበታችኋለሁ። والسلام عليكم ورحمة الله وبركاته.